ዋይድኒንግ ያላየን ነው ማለት ነው። አስተዋስኩኝ እንጂ እንዴት ነው ተፈልጎ ዋይድኒንግ አላየን። ኦኬ እሺ ነው ዝም ብለን አይተን ነው ለፈው። ዋይድኒንግ ለሁለት ፐርፐስ ነው የምንጠቀመው። አንደኛው ለምንድን ነው ሜካኒካል አይደል? ሜካኒካል ኢፌክትስ ለማለት ሌላኛው ደግሞ ኮምፎርት ሜካኒካል ኢፌክት ማለት ኤኒ ድራይቨሮች በጠባብ ከርቭ ሲያልፉ ወይስ ጀንትል የሆነ ከርቭ ላይ ሲያልፉ ኮምፎርት እንዲሰማቸው የሆነ ሳይኮሎጂካሊ ኮምፎርት እንዲሰማቸው ነው ለነዚህ ፐርፐዝ። ሌላኛው ደግሞ ለሰርቪስ ብለን ታንጀንት ላይ እናደርጋለን ብለን ታንጀንት ላይም ሰርች ነበር አስተዋጽኦ ታንጀንት ላይ ይኖረናል ማለት ነው። ታንጀንት ላይ የሚኖረን ቬሂኩላር የሆነ ሜካኒካል ለሰርቪስ ታይም እሱ ለምሳሌ 110 ላይ እንሂድና ዋይድኒንግ 250 እና ከ250 በላይ ሲሆን ዋይድኒንግ ያስፈልገንም። ከ250 በታች ከርቭ ከሆነ ምን ያስፈልገናል ማለት ነው? ግዴታ ከርቭ ዋይድኒንግ ፕሮቫይድ ማድረግ ይጠበቅብናል ማለት ነው። ስለዚህ ከርቭ ዋይድኒንግ ለምሳሌ ከ120 እስከ 250 ራዲየስ ኦፍ ከርቭ ካለ ስንት አድ እናደርጋለን ማለት ነው? ቱ ሌን መንገዳችን ላይ 0.6 እንደገና እስከ ሌዛን 20 ደግሞ ከሆነ ደግሞ ራዲየስ ኦፍ ከርቫችን ይሄኛው ስዊች ባክ ከርቭ ላይ ይገባል። ይሄንን ወደታች ሄደው ሪፈር ማድረግ ነው። ስለዚህ ለምሳሌ የኛ ከ250 በታች አይደለም፣ ነገር ግን እንዴት እንደሚገባ ለማየት ያክል እዚህ አላይመንታችንን መተን ሴሌክት እናድርገው። ሴሌክት እናደርገው እዚህ ጋር ኦፍሴት አላይመንት እንላለች። መጀመሪያ ኦፍሴት እናደርገው። ኢንክሪመንታል ኦፍሴት ኦን ሌፍት እና ራይት በኩል ያገኛል። የኛ መንገዳችን ነው የኬሬጅ ወይ ሌንግዛችን ስንት ነው? 3.5 ነው። 7 ሜትር ስለሆነ ሴንተር ላይን ወደ ግራና ወደ ቀኝ 3.5 ኦፍሴት ያደርጋል ማለት ነው። 3 ነው። እንደምናየው ይሄ 3.5 አጠቃላይ 7 ሜትር ያሳየናል። ስለዚህ እዚህ ጋር መተን ክሊክ እናደርጋለን። ኦፍሴት ያደረግንበት ላይ እዚህ ጋር መተን አድ ዋይድኒንግ መጥታለች። ደን እዚህ ጋር ነው ልበላት። በዚህ ኦፍሴት ባደረኩበት ነው እንሄዳለን የምፈልገው። እዚህ ጋር መጣና ቦታ ስጠኝ እያለኝ ነው። የመጀመሪያውን ስታር ስቴሽን ስጠኝ እያለኝ ነው። ስለዚህ እዚህ ጋር መልሲ ፒሲውን ልስጠው። ፖይንት ኦፍ ካርቬቸር ያለችው ፖይንት ልስጠው። ደን ኢንድ ስቴሽን ደግሞ ፖይንት ኦፍ ታንጀንሲ ያለችባትን ኮኦርዲኔት መጥቼ ልስጠው። ደን ኢንተር ዋይድኒንግ ኦፍሴት እያለኝ ነው። እዚህኛ ለምሳሌ ቅድም እንዳየነው ዋይድ የሚያደርገው 0.6 ከሆነ መንገዳችን 3.5 አለ። ስንደምረው ስንት ይሆናል ማለት ነው? 4.1 ኦፍሴት ያደርጋል ማለት ነው ወደ ግራና ወደ ቀኝ። ስለዚህ 4.1 ይሄ ኢንተር ላድርግ። እንደምናየው እዚህ ጋር ኦፍሴት አድርጎልኛል ማለት ነው። ኦፍሴት አድርጎልኛል። እዚህ ጋር መተን ቼክ ባድርገው ላይን ከዚች 7.6 አለኝ ማለት ነው። ቶታል 7.6 አለኝ ማለት ነው። እዚህ ጋር ደግሞ ጋር የለም ነው የምናየው። እዚህ ጋር ደግሞ እንደምናየው 7 ሜትር ያሳየኛል ማለት ነው። እዚህ ጋር 7.6 ያሳየኛል። ዋይድኒንግ ሰርቶልኛል ማለት ነው።